Salam, yeah, good taken. ዛሬ በብዙዎቻችሁ ጥያቄ መሰረት ስለ ሶሻል ሚዲያ ሀክ ይደረጋል የምትሉ ብዙ ጥያቄዎች አሉ። ሶሻል ሚዲያዎች እንዴት ሀክ ይደረጋሉ የሚሉ ጥያቄዎች ስላሉ በዛሬው ስራችን ላይ ሶሻል ሚዲያ ሀኪንግ ምንድን ነው? ሶሻል ሚዲያ ሀክ ይደረጋል ወይ? ሶሻል ሚዲያ እንዴት ሀክ ይደረጋል? እንዴት ራሴን ከሶሻል ሚዲያ ሀኪንጎች ፕሮቴክት ማድረግ እችላለሁ? ሀክ ከተደረግኩስ እንዴት መፍታት እችላለሁ የሚለውን ለማየት እንሞክራለን። ሰብስክራይብ ማለታችሁን አትርሱ። አብራችሁ ቆዩ። ሶሻል ሚዲያ ሀኪንግ አለ። ሶ መጀመሪያው ዋት ኢዝ ሶሻል ሚዲያ ሀኪንግ? ሶሻል ሚዲያ ሀኪንግ ምንድን ነው በምንልበት ጊዜ መጀመሪያ የሀኪንግን ትርጉም ማወቅ አለብን። ሶ ሀኪንግ ማለት ትሪክ ነው። ትሪኩ ምንድን ነው? ወደ አንድ ሰው ኮምፒውተር ወይ ደግሞ አካውንት ሊሆን ይችላል ያለ እሱ ፍቃድ መገድ አክሰስ ማግኘት መጠቀም መገልገል ማለት ነው ሀኪንግ ማለት። ሶ ትሪክ ነው ጀስት። ሶ ይህ ትሪክ ደግሞ ሌጋልም ሊሆን ይችላል ኢሌጋልም ሊሆን ይችላል። ሶ ስለ ሀኪንግ ሞር ወደፊት ነው ያለ። ሶ አንድን ሰው ሀክ ሊያደርገው ነው ሲባል ጀስት ሊሸውደው ነው እንደማለት ነው፣ ወይም ትሪክ ሊያደርገው ነው እንደማለት ነው። ሶ በሀኪንግ በዚህ በሳይበር ወርልድ ላይ ቪክቲም የሚባል ነገር አለ። ቪክቲም ማለት ምንድን ነው? ታርጌት የተደረገው ዩዘር ኮምፒውተሩ ታርጌት የተደረገው ሀክ ሊደረገው የተባለ ሰውዬ ቪክቲም ይባላል ማለት ነው። ሶ ሶሻል ሚዲያ ሀኪንግ ምንድን ነው በምንልበት ጊዜ እዚህ ጋር በመጣበት ጊዜ ሶሻል ሚዲያ ሀኪንግ ማለት ከስሙ ላይ እንደምንረዳው ሶሻል ሚዲያን ሀክ ማድረግ ማለት ነው። ዩዘር አካውንቱን ሀክ አድርገን የተለያዩ አክሰሶች አገልግሎቶች ማግኘት ስለ ሰውዬው ኢንፎርሜሽን ማግኘት ማለት ነው። ሶ በዚህ በሶሻል ሚዲያ ሀኪንግ ወርልድ ላይ ቪክቲሞቹ የሚሆኑት የተለያዩ ፖለቲሽያኖች፣ አክቲቪስቶች፣ ጓደኞች እንዲሁም ሌሎችም ሊሆን ይችላሉ ማለት ነው። ያው ሶሻል ሚዲያ ሀክ ይደረጋል የሚለው ጥያቄ ነው። ሶሻል ሚዲያ በአሁኑ ሰዓት ሶሻል ሚዲያ በጣም ሴኪዩርድ ነው። ቢሆንም ግን በአሁኑ ሰዓት ሀከሮቹም ታርጌት እያደረጉ ያሉት ሶሻል ሚዲያዎችን ኤክስፕሎይት ሊያደርጉ ሶሻል ሚዲያዎችን አታክ ሊያደርጉ እየሞከሩ ነው። በአሁኑ ሰዓት በዜናዎች ላይ እንደምንሰሙ በየ39 ሰከንዱ የተለያዩ ሶሻል ሚዲያ ሀኪንጎች የተመዘገቡ ነው። ሶ እነዚህን ሶሻል ሚዲያ ሀክ ለማድረግ ደግሞ የተለያዩ ሜቶዶች አሉ። ከቢጊና ጀምሮ እስከ አድቫንስ የሆኑ ሜቶዶች አሉ። ግን በዚህ በሶሻል ሚዲያ ሀኪንግ አለም ላይ ዋናው ነጥቡ ሀይ የሚለው ጥያቄ ነው። ሀይ ማለት ለምን የሚለው ጥያቄ፣ ለምንድን ነው ሀክ ማድረገኝ ሰውዬ፣ ለምንድን ነው ሀክ ማድረገው የሚለው ሲነሳ ሶሻል ሚዲያን ሀክ የምናደርግበት ትርጉም ያለው ምክንያት ሊኖረ ይገባል። ጀስት ደስ ስላለኝ ምናምን ሶሻል ሚዲያን ሀክ የምናደርግበት ጊዜ የተለያዩ ኢሌጋል ሊሆን ስለሚችል ያ ነገር የተለያዩ ጉዳቶች ሊደርሱብን ስለሚችለው መጀመሪያ ሀዋይ የሚለውን ጥያቄ ለመለስ ሞክሩ ማለት ነው። ሶ እንዴት ሶሻል ሚዲያን ሀክ እናደርጋለን የሚለው ጋር ስንገባ ደግሞ እዚህ ጋር ሶሻል ሚዲያን ሀክ ለማድረግ መጀመሪያ ሀክ የምናደርገው ምን ነው? የሰውየውን ስልክ ነው ወይ ደግሞ የሰውየውን ኮምፒውተር ነው። የሰውየውን ስልክ ወይ ኮምፒውተር ሀክ አደረግ ነው ማለት በቀላሉ ወደ ሰውየው ኢሜል አካውንት ወይም ደግሞ ወደ ሰውየው የተለያዩ አካውንት ሶሻል ሚዲያ አካውንቶች አክሰስ ልናገኝ እንችላለን ማለት ነው። ምክንያቱም ሰውየውን ኮምፒውተር ሀክ አደረግ ነው ማለት አክሰስ እንደፈለገ መጠቀም እንችላለን ማለት ነው። ሶ ከነዚህ የተለያዩ ብዙ ሀኪንግ ሜቶዶች አሉ። ከነዚ ውስጥ ሲለ ዛሬ አንድ አራቱን ነው። ሶ የመጀመሪያው ሜታስፕሎይት ነው። ሁለተኛ የተለያዩ ፊሽንግ ፔጆች ናቸው። ሌላው ብሩት ፎርስ ነው። ከዛ ደግሞ ኪሎጊንግ ነው። ሶ ፋትስ ወይ ደግሞ ሜታስፕሎይት ምንድን ነው የሚለው ስናይ ሜታስፕሎይት ማለት የሀኪንግ አይነት ነው። ጀስት የተለያዩ ፌክ አፖችን፣ ዶክመንቶችን፣ ፒክቸሮችን እንዲሁም የተለያዩ ነገሮችን መስራት ነው። ሶ እነዚህ ፌክ ፋይሎች ምን ይባላሉ? ፔሎድ ይባላል በሜታስፕሎይት ላይ። ፔሎዶቹ ምንድን ነው? እነዚህ ፔሎዶች ደግሞ ከሪል አፖች ላይ ጋም ሊገቡ ይችላሉ። ለምሳሌ አሁን ከፌስቡክ ከኖርማል ፌስቡክ አፕሊኬሽን ጋር ፔሎድ የሚባለው ባይንድ ከተደረገ በቀላሉ ሰው ኖርማል ፌስቡክ ነው ብሎ ፌስቡክ አፑን ሲጠቀም፣ ሀከሩ ግን በቀላሉ በፔሎድ መሰረት ወደ እናንተ ስልክ ወይ ወደ እናንተ ማሽን ገብቶ አክሰስ መጠቀም ይችላል ማለት ነው። ሶ እሱ ነው። እንዲሁም ደግሞ ሜታስፕሎይት የሚባለው አንድ ያ አፕ ወይም ደግሞ ያ ሶፍትዌር ተከፈተ ማለት ሀከሩ ሙሉ አክሰስ ማግኘት ይችላል ማለት ነው። ላይክ ፎቶ ሊያነሳችሁ ይችላል፣ ቪዲዮ ሪከርድ ሊያደርጋችሁ ይችላል፣ ሜሴጅ ሊልክባችሁ ይችላል፣ ሜሴጃችሁ ሊያነብ ይችላል፣ የተለያዩ ስልክ ጥሪዎች ሊያደርግ ይችላል፣ የተደዋወላችሁ ሊያይ ይችላል፣ ስለ ስልካችሁ ወይም ስለ ኮምፒውተራችሁ ሲስተም ኢንፎርሜሽን ሊያገኝ ይችላል፣ እንዲሁም ደግሞ ብዙ ነገሮችን ሊያገኝ ይችላል። ሶ በሶሻል ሚዲያው አለም ደግሞ እነዚህ ነገሮች ሶሻል ሚዲያውን ሀክ ለማድረግ የተለያዩ ኤስኤምኤሶች፣ ፍሪኮሎች እንዲሁም ደግሞ ሲስተም ኢንፎርሜሽን ወይም ደግሞ ኢሜል ኢንፎርሜሽናችን ካገኘ ሀከሩ በቀላሉ አታክ ሊያደርጋቸው ይችላል ማለት ነው። ሌላው ፊሽንግ ፔጅ ነው። ፊሽንግ ፔጅ በአሁኑ ሰዓት በብዙ ሰዎች የሚገኝ የሀኪንግ ሜተድ ነው። ምንድን ነው
ጀስት ይሄ በቃ በቀላሉ ማጭበርበር ወይ ማታለል ማለት ነው። ምንድነው ኖርማል ዌብሳይቶች ይኖራሉ። ኤኒ ዌብሳይት ላይክ ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል እነሱ ዌብሳይቶች አሉ። ምንድነው እነሱን የሚመስል አንድ አይነት ዌብሳይት ተመሳሳይ ዌብሳይት መስራት ማለት ነው። በቃ ፊሽንግ ይሄ ሶ ምንድነው እነዚህ ነገሮች ከሰራን በኋላ ሊንክ ይኖራቸዋል። ከዛ በአድቨርታይዝመንት መልክ ሌላ ክሊክ ለምሳሌ አሁን ይካን ይሄን ፌስቡክ ተጠቀሙ ይሄን በዚህ ሊንክ ፌስቡክ ተጠቀሙ ዋጋ ሊቀንስላችሁ ይችላል ሊያችሁ ይችላሉ በቀላሉ ይሄን ፌስቡክ መጠቀም ይችላልላችሁ ምናምን ይችላሉ። ሶ በእንደዚህ አይነት ማጭበርበሪያ ዘዴዎች አታለው እንድትጠቀሙ ያደርጋል። ሶ ምንድነው የሚትሉም ልክ እናንተ እዛ ዌብሳይት ላይ ስትገቡ ተመሳሳይ ነው። ለምሳሌ ፌስቡክን ብንወስድ ፌስቡክ ዌብሳይት ላይ ስትገቡ ተመሳሳይ ነው ከኖርማል ከኦሪጅናሉ ከሪሉ ፌስቡክ አካውንት ዌብሳይት ጋር አንድ አይነት ነው። ግን ስትገቡ ልክ እንደ ኖርማሉ ዩዘርኔም እና ፓስወርድ ይጠይቃቸዋል። ሶ ዩዘርኔም እና ፓስወርድ እናንተ ኖርማል ነው ብላችሁ በምትሞሉበት ጊዜ ያን ዩዘርኔም እና ፓስወርድ ወደ ሀከሩ ፒሲ ይልክለትና እናንተ ሪዳይሬክት ያደርጋቸዋል ወደ ኦሪጅናሉ ፌስቡክ ፔጅ ማለት ነው። ወደ ፓስወርዱ ከተላከ በኋላ እናንተ ወደ ኦሪጅናሉ ፌስቡክ ፔጅ ይልካቸዋል። ከዛ እንደዛ ኦሪጅናሉ ፌስቡክ ፔጅ ላይ ፓስወርድ እና ዩዘርኔም ይጠይቃቸዋል። ከዛ እንደዛ ላይ ስታስገቡ ኖርማል ፌስቡክ መጠቀም ይችላላችሁ ማለት ነው። ግን እዚህ ጋር ሀከሩ ምንድነው ወደ እሱ ስለተላከለት የእናንተ ኢሜል እና ፓስወርድ አግኝቷል ማለት ነው። ለምሳሌ ስቲ ፔጆችን እዚህ ጋር እንደምታዩት የኛው ፌስቡክ ፔጅ አንድ አይነት ነው ከኖርማል ፌስቡክ ፔጅ ጋር አንድ አይነት ነው። ግን እዚህ ጋር ሊንኩን በምታዩበት ጊዜ ኖርማል የፌስቡክ ፔጅ ሊንክ አይደለም። ኦሪጂናሉን ግን በምናይበት ጊዜ ኖርማል ፌስቡክ ነው። ይህም ግን እዚህ ጋር ሊንኩ ነው www.facebook.com ይላል። ግን እዚህኛው ጋር ግን ኖርማል የሆስት የተደረገ ዶሜን ነው ያለው ማለት ነው። ሰው በቀላሉ ይሄ በዚህ ሰዎችን ይታለላሉ፣ እንዲሁም ደግሞ ማታለል ይቻላል ማለት ነው። ይሄ ፊሽንግ ሜትድ ይባላል ማለት ነው። ሌላው ብሩት ፎርስ ነው። ብሩት ፎርስ ምንድነው? ብዙዎቻችን እንደምናደርገው ጀስት የተለያዩ ፓስወርድ ኮምቢኔሽኖችን መሞከር ማለት ነው። ጀስት እኛ ማኑዋሊ ፓስወርዶችን ምንሞክርበት አይነት ነው። ላይክ የሰውየውን ስም የሰውየውን የሚወዳቸውን ነገሮች በማስገባት የምንሞክረው ነው። ግን ብሩት ፎርስ ደግሞ ራሱ አውቶማቲካሊ የሚሞክርልን ነው ማለት ነው። ሶ በዚህ በብሩት ፎርስ የሚባለው ላይ ደግሞ ወርድ ሊስት የሚባል ፍሬዝ አለ ወይም ደግሞ ኪወርድ አለ። ምንድነው ወርድ ሊስት? ጀስት የተለያዩ ወርዶች የተለያዩ ፓስወርዶች ኮምቢኔሽን ያለበት ፋይል ነው ማለት ነው። ቴክስት ፋይልም ሊሆን ይችላል፣ ኖርማል ፋይልም ሊሆን ይችላል። ጀስት ወደ የተለያዩ ፓስወርዶች ኮምቢኔሽን ያለው ሊስት ነው ማለት ነው። ሶ ላይክ የተለያዩ ፓስወርዶች የተለያዩ የተገጣጠሙ ቁጥሮች ሊሆን ይችላሉ። እነሱ በዚህ ወርድ ሊስት ላይ ይገኛሉ ማለት ነው። እንዲሁም ደግሞ የራሳችንንም ለምሳሌ ወርድ ሊስት እንሰራ እንችላለን። ሌላው በአሁኑ ሰዓት በአለማችን ላይ አንደኛው የሚባለው ወርድ ሊስት ሮኪ ዶት ቴክስት ይባላል። ይህ ወርድ ሊስት ከ14 ሚሊዮን ወርዶች በላይ ወይም ፓስወርዶች በላይ አሉ። ላይናክስ የሚባለው ኦፕሬቲንግ ሲስተም በራሱ ይሄ ወርድ ሊስት ይዞ ይመጣል። ላይናክስ ማለት ኦፕሬቲንግ ሲስተም ሆኖ ልክ እንደ ዊንዶ እንደ ማክ እንደሚባለው የራሱ ኦፕሬቲንግ ሲስተም ነው፣ ልክ እንደ የሚጫን ማለት ነው። ለበለጠ ወደፊት እናያለን። ግን እዚህ በምናይበት ጊዜ ሮኪ የሚባለው ቴክስቲ ወርድ ሊስት ለእኛ ሀገር ለኢትዮጵያ ላይ ብዙም እንትን አይልም። ምክንያቱም እዛ ላይ ሮኪ የሚባሉት ወርድ ቴክስት ፋይል ላይ ያሉ ወርዶች ወይም ደግሞ ፓስወርዶች ሞስትሊ ውጭዎቹ የሚጠቀሙበት የተለያዩ ፓስወርዶችን ኮምባይን በማድረግ የተፈጠሩ ናቸው። ግን በእኛ ሀገር ላይ ደግሞ ስማችንም ለየት ስለሚል ያን ያህል አይጠቅመንም። ግን የራሳችንን ወርድ ሊስት ፈጥረን ሀክ ልናደርግበት እንችላለን ማለት ነው። ሌላው ቀላሉ ኪሎጊንግ ሜተድ ነው። ኪሎገር ይባላል። ጀስት ምንድን ነው የሚያደርገው? ኪያችሁን ወይም ደግሞ የምትጽፉትን ነገር ትሬስ ነው የሚያደርጋችሁ። ኪቦርድ ላይ የምትጽፉትን እያንዳንዱ ነገር ትሬስ ያደርጋችኋል። ይህ ነገር ፊዚካሊ የተለያዩ ቱሎች አሉ፣ እነሱን በመጠቀም ሊደረግ ይችላል፣ ወይም ደግሞ ኖርማሊ በስክሪፕት ሊደረግ ይችላል። ላይክ ስክሪፕቱን በምናይበት ጊዜ ኖርማል አፕ ይኖራል። ልክ እንደገ ደግሞ በኖርማል አፕ ውስጥ ባይንድ ተደርገው ይላክላቸው። ለምሳሌ ኖርማል ፌስቡክ ሆኖ ይላክላቸዋል። ከዛም ፌስቡክ ላይ ነው ብላችሁ እናንተ ዩዘርኔም እና ፓስወርድ ስትልኩ እያንዳንዱ የምትጽፏትን ሌተር ለሀከሩ ይልክለታል ማለት ነው። እሱ ነው ከጀስት ኪቦርዳችሁን ሪካርድ ነው የሚያደርገው ማለት ነው። ኪሎገር የሚባለው ሜትር። ሌላው ሀው ካን አይ ፕሮቴክት ማይሰልፍ፣ እንዴት ራሴን ከኖርማል ሶሻል ሚዲያ ሃኪንግ እጠብቃለሁ የሚለው ነገር ነው። እንደ ገስቴክ እንደኔ የመክራችሁ አፕሊኬሽኖችን አትጫኑ። አንኖን ሶርስ፣ ከማይታወቅ ሶርስ ላይ አፕሊኬሽኖችን ዳውንሎድ አድርጋችሁ ባትጭኑ። ኖርማል ከፕሌይ ስቶር ወይም ደግሞ አንዳንድ ታዋቂ ከሆኑ ሳይቶች ላይ ብታወርዱ ይመከራል። እንዲሁም ደግሞ የተለያዩ የማይታወቁ ሊንኮችን ባትነኩ። ለምሳሌ ፌስቡክ ብሎ የሚመጡ ሊንኮችን ጀስት ኦሪጂናል ፌስቡክ ዳት ካም የሚለውን ዌብሳይት ካልሆነ አትን ባትገቡ ይመከራል። እንዲሁም ደግሞ ራሳችሁን ሞር ሰኪር ለማድረግ ሞክሩ። ፓስወርዳችሁን ጀስት ጠበቅ ለማድረግ ሞክሩ። ዝም ብላችሁ ስልማችሁን ወይም ደግሞ በኛ ሀገር የተለመዱ ስልክ ቁጥራችሁን ፓስወርድ ከምታደረጉ ይልቅ ጠበቅ ያለ የተለያዩ ሌተሮች፣ ሲምቦሎች፣ ካፒታልና ስሞል ሌተሮች የያዘ
ፓስወርድ ቢሆን ይመከራል እንዴው ደግሞ አካውንታችሁ ሰከንድ ቬሪፊኬሽን አካውንት አለው በአሁን ሰዓት ፌስቡክም አለው ቴሌግራም አለው ጂሜልም አለው ሶስቱን ለማድረግ ሞክሩ እንዴም ደግሞ ዋናው ነገር ኢንፎርሜሽን በቃ በዚህ ዘመን የሚያስፈልጋችሁ ትልቁ ነገር ኢንፎርሜሽን ነው ሶ በሳይበር ወርልድ ላይ ያሉት አዳዲስ ነገሮች ማወቅ ሞር ሴኩር እንድትሆኑ ያረጋችኋል ማለት ነው ሌላው how can I know if I'm hacked ነው እንዴት ሃክ ከተደረኩ እንዴት ማወቅ እችላለሁ የሚለው ነው basically social media hack በሚደረግ ወይ ደግሞ አንድ ሰው hack ማለት access በሚያረግበት ጊዜ ብዙዎቹ እንትን ይልካሉ ሜሴጆች ይልካሉ ይሄ account access ያረገን አንተ ነው ወይ ብሎ ሜሴጆች ይልካሉ ማለት ነው እንግዲህ አንዳንድ ጊዜ እኛ ኦፍላይን ሆነን ድንገት ሃከሮች ከገቡ በቀላሉ ያን ሜሴጅ ከደለቱት ላናየው እንችላለን ሶ በዛን ጊዜ ማረግ ያለብን ጥሩ በየወሩ ሊሆን ይችላል በየ የተወሰነ ጊዜ ሎግ ሎጎችንም ብናይ ለምሳሌ ሎጎች ማለት ሰው የገባበት ማን ኦንላይን ማን በዚህ አካውንት ተጠቃሚ ነው የሚለውን ብናይ ተመራጭ ሆናል ማለት ነው ሶ ለምሳሌ እስቲ እንዴት ይሄን ሎግን እንዴት ማየት እንችላለን የሚለውን በቴሌግራም ላይ ነው ማለት ነው ወደ ቴሌግራም አቸው አክሰስ ለማድረግ ወይ ነው ሃክ አርጎ ሲገባ ኖርማል ቴሌግራም ለጤና ሜሴጅ ልክላችኋል ዲር ዩዘር ዲር ማም ዩዘራችሁን ስም ይናገራና እንደዚህ አነሳው አክሰስ ገብቷል ምናምን ይላችኋል አክቲቭ ከሆናችሁ እዚህ ስገብታችሁ አጥፉት ይላል ሶ እኛውን ይሄ የኛ አይሁን እንዳል ሆነ ብናቅ የኛ አካል ሆነ የኛ አካል ገባን ሶ ምን ማድረግ እንችላለን በቀላሉ ሴቲንግስ ገብተን ማጥፋት እንችላለን ይሄ ለማድረግ ጀስት ሴቲንግስ እንገባለን ፕራይቬሲ ኤንድ ሴቲንግስ ሚለውስ እንገባለን ከዛ በኋላ ኖርድ ነው ለታች እዚህ ጋር አክቲቭ ሴሽን ይላል ሶንስ እንገመት ኦል ሴሽን የሚለውን ነካዋለሁ ማለት ነው ይሄንስ በመነካበት ጊዜ እንደዚህ አይጠይቀኛል አኔ ካልሆንኩ ተርሚኔት ስላችሁ ይጠፋሉ ግን እኔ አሁን እኔ ስለሆንኩኝ ጀስት ልቶ ሶ ጀስት ገብተን በቀላሉ እኛ ካልሆን ሃክ ከተደረገን በዚህ በቀላሉ ከዚህ ማስወጣት እንችላለን ማለት ነው ሶ ኔክስት ላይ እንዴት ሃክ እንደሚደረጉ ሃክ ያረገ እንሞክራለን ሶ እስከዛው ሰብስክራይብ ማለታችሁን አትርሱ እንዲሁም ደግሞ እነዚህን ቪዲዮዎች በመንለቅበት ጊዜ እንደስተውቃችሁ ከተቀጣጭ ያለችውን የዶል ምልክት መንካታችሁን አትርሱ እንዲሁም ደግሞ ላይክ እና ማድረጋችሁን አትርሱ ሼር ማትርሱ ኮመንት ካላችሁ ኮመንት ላይ መጠየቅ ትችላላችሁ እንዲሁም ቴሌግራም ላይ ግሩፕ አለ እሱ ላይ መጠየቅ ትችላላችሁ ሰላም